ታውቂያለሽ፣ ይሄን ሁሉ ጉድ ከሰራ እኔ አፍራለሁ፣ በራሴ አፍራለሁ። እናንተስ ተመልካቾች ይሄ እንዴት አያችሁት? የምሬ ነው የምላችሁ። እውነት ከሆነ አዝናለሁ። ሊያሹ ከባልሽ ጋር ተፋተሻል እንዴ? እኛ ግን የአረብ ሀገር ሴቶች ለምንድን ነው ባል የማይበረክትልን? የምሬ ነው የምላችሁ። ብዙ ጊዜ እንጣላለን፣ ብዙ ጊዜ እንፋት ዘሞ እንዳላቅልሽም። በደንቡ መብላት አለብሽ፣ በደንቡ መጠጣት አለብሽ። ይህንን ወሬ ስትሰሚው ማለት ነው። ሰምተሽዋለም ሰው እንግዲህ ልላ አረ ጉድ፣ አረ ጉድ፣ ጉድ ጉድ ያሰኘኛል። ቆንጆ ባል ያገባ አረ እንዴት ይሻላል? ወይኔ ሊያ፣ ይህንን ቪዲዮ ስታይ ምን እንደምትለው። ሄሎ ኤቭሪባዲ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁ፣ እግዚአብሔር ይመስገን። እንግዲህ ተመልካቾች፣ እውነት ለመናገር አሁን የሰማሁት ይህን ቪዲዮ ስለ ጓደኛዬ ስለ ሊያሾ የምሰማው ወሬ የምር ነው? ጂጂክያ፣ እውነትሽ ነው እንደዚህ የምታወሪው ወይስ እንደው እኔ አላቅም፣ እኔ ምን እንደምልሽ አላቅም። ነገር ግን የሊያን ባል ጉድ እኮ ዘረገፈችው ተመልካቾች። የምር እኔ ዛሬን ያዳመጥኳቸው እንዴ፣ ስንት ነገር አምልጦኛል። ለካ በጣም ብዙ ነገር አምልጦኛል እስካሁን ድረስ። ወይኔ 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 ወይኔ፣ ምን እንደምላችሁ አላቅም። ምን ተደራርጋችሁ ነው? በምን ተገናኝታችሁ ነው እንደዚህ የምትዘካዘኩት? አንቺ ሊያ የምትባይ ሴትዮ ምን አይነት ሴትዮ ነሽ? በመድኃኒዓለም ጂጂክያ፣ ስሻ እንዴ ለይቶላታል። አንቺ ምን አስበሽ ነው? የባልሽን ጉድ ተፋታለች። ምን ብላለች የሚባለው ነገር እውነት ነው? በዛ ላይ ደግሞ የሊያ ባል በተጋቡ በሶስት ወሩ ሌላ ሴት ይዞባት ነበር አለች ጂጂክያ። እውነት ከሆነ አዝናለሁ። ሊያሹ ከባልሽ ጋር ተፋተሻል እንዴ? እኛ ግን የአረብ ሀገር ሴቶች ለምንድን ነው ባል የማይበረክትልን? የምሬ ነው የምላችሁ። ብዙ ጊዜ እንጣላለን፣ ብዙ ጊዜ እንፋታለን። በተለይ ከአሜሪካ የመጡ እንደዚህ የተሰደዱ ሰዎች ግን ትዳራቸው ቶሎ ነው የሚፈርሰው። እና ለካ እንደ ልቧ የምትንደላቀቀው ከባሏ ጋር ተፋታ ኖሯል። ፌንት ፌንት ፌንት። የዛ ሰዓት ተጣላው ስልሽ ምን ነበር ያልሽው? ዛሬ ሙድ ይዝብሻለሁ እኔ ማለት ነው። በነገራችን ላይ ለምንድን ነው እንደዚህ የምትከዋል? እስቲ ሽማግሌ እንሆናችሁ እኛ የምር ሽማግሌ ስንሆናችሁ ይዚህ ያገባችኋሉ። እሺ ታግባ ምን ችግር አለው? ብታገባ ምን ችግር አለው? ልጇ ነው አባቷ ነው እንዴ? ሽማግሌ ወጣት አያገባም ያለው ማን ነው? ማን ነው አልኳቸው። ማን ነው የምር? እኔ ጂጂክያ፣ እኔ ወድሻለሁ። ስታወሪ ኮንፊደንስሽ ምናምንሽ እኔ ትመቸኛለሽ። በነገራችን ላይ ግን ሊያሹን ደግሞ እንዲህ ስታወራት እውነት ከሆነ እንደዚህ የምትወራሩት አላውቅም። እኔ ሊያሹ እንደዚህ ታደርጋለች ብዬ ሀሳብ የለኝም። ባሏም እንደዚህ ደብቁኝ ደብቁኝ ያልሽው ለካ ለዚህ ነው እንዴ? አንቺ ባልሽን የደበቅሽ ሌላ ሚስጥር ስላለው ነው እንዴ? ወራጃ አለ። እውነቴን ነው የምላችሁ። እና በጣም ደነገጥኩኝ፣ በጣም አፈርኩኝ። ማለት ጂጂክያ ልክ እንደዚህ ስታወራ ተመልካቾች፣ እና እንዴት እንደዚህ ልታረግ ቻለች ጂጂክያ? ይሄን ሁሉ እንትኑን ከየት አመጣችሁ? አላቅም። መረጃ ይደርሳችኋል ማለት ነው። እንግዲህ እኛ የሊያን ሾዋል 2 ዓመት ሊሞላት ነው እንግዲህ አይደል? 1 ዓመት ከምናምን ሆኗታል አገባው ካለች እና ግን እስካሁን ድረስ ባሏን ማን እንደሆነ አናውቀው፣ ታውቃላችሁ። ስለዚህ ጂጂክያ ደግሞ ባሏን ከየት አመጣችሁ? ማን ልኮላት ነው? እስቲ ይሄንን ኮመንት አድርጉበት። የሚወራው ወሬ የምር ነው ወይስ ውሸት ነው? ዶላር እውነት ቆጠረ? ዶላር የምር የእውነት እየቆጠረ ነው? በነገራችን ላይ ስለ ዶላር ደግሞ ብነግራችሁ ዛሬ 77 ብር ገብቶልናል። ስለዚህ በደንብ መስራት በጣም ማፍተልተል አለብን። አሁን መስራት አለብን። ስለዚህ አሁን የሰማሁት መረጃ ነገር ግን ሊያሾ ባልሽ ይህን ሁሉ ጉድ ከሰራ እኔ አፍራለሁ፣ በራሴ አፍራለሁ። እናንተስ ተመልካቾች ይህ እንዴት አያችሁት? የምሬ ነው የምላችሁ። ያስቃል። እውነት በጣም ነው የሚያስቃ። ፈጠራራ ፀሐይ ነው የምስቅባችሁ። እንግዲህ አስቡት፣ ያለሁበት ቦታ አሁን ወደ ቤት እየገባሁ ነው። ነገር ግን አሁን ሳየው ጓደኛዬን እንዴት እንደዚህ ትራት ትችላለች? ለማንኛውም ከዚህ ቪዲዮ በኋላ ትቀጥላለች ጂጂክያ፣ ስለ ሊያ ማለት ነው። ሊያ ይህን ሰሞን እንዳላቅልሽም
በደንቡ መብላት አለብሽ፣ በደንቡ መጠጣት አለብሽ። ይህን ወሬ ስትሰሚው ማለት ነው። ሰምተሽዋለም ሰው እንግዲህ ልላችሁ ያሰብኩትን ነገር ስታውቃላችሁ። ቻው። ገርሞኝ እኮ ነው ሊያ ከባሏ ተፋታች። የሊያ ባል እንደዚህ ያ በአንቺ ላይ ሄዶ እሷ ሶስተኛ እሷ ከላይ የኖረች ሶስተኛ ፎቅ ላይ ሴት አስቀምጦባት ነበር። መድኃኒዓለም እኔ ከፈልጋችሁ በስልክ ትክክለኛ ሁሉ ነገር አለ። ግን አንቺ የኔ እንትን አለች የኔ ባጅ አለች አትመቼ። ለዚህ ነው ተቃጥለሽ ድብን ብለሽ ዛሬ ቱርክ የምትመላለሽ አገር ለቀሽ ለመጥፋት ነው። ምክንያቱም አቃጠለሽ እንዲህ እያለ ፎቶ ላሳይሽ። አንድ መኪና ውስጥ ከሴት ጋር ሲላላስ አንድ ፎቶ አንቺ ሰው ሆነሽ ስለ እኔ ባል ስታወሪ ስለ አንቺ በጣም ብዙ ነገር አለ። ምን እናንተ በምን አወቅሽ? እየላካችሁ እሱ የኔ ባል እኮ ሀገር እኮ ነው። እዛ ምን ሆነሽ? ለእሱ አይደል እንዲ የምትልኩለት? ለእኔም እየላካችሁ ነው በኢንስትግራም ነው። እንግዲህ የእሷ ባል ከሆነ ማለት ነው አደለ? የእሷ ባል ደግሞ ሌላ ሰው ሳሳይ ደግሞ አውሱ ነው አሉ። እኔ እንግዲህ በነገራችን ላይ መልኩን አላውቀውም። ከአንቺ ባል ጋር አልሯሯጥ። መኪና ውስጥ እየተላላሰ ጫት ይዞ ምን ብዬ ነው ማሳይ? በምንድን ነው ማሳያችሁ? በዚህ በኩል ነው ማሳያችሁ? እኔ ምን አገባኝ? ተቃጥላለች እኮ ልጅቷ። ተቃጥላ እኮ ነው ህዝቡን የምታቃጥለው። ገባችሁ? ተቃጥላ እኮ ነው የሰው ቤት ውስጥ የምታቃጥለው። ተቃጥላለች። ባገባት እኮ በሶስት ወሩ እኮ ነው ሶስተኛ ፎቅ ላይ ያ ሌላ ሴት ይዞ አስቀምጦ ማለት ነው። እሷን ራሱን እዛ ቦታ ላይ እንድትሄድ ያደረጋት ራሱን ቤቱ ይሄ ነውር ነው። ይኸውልሽ ወንድ ልጅ እንዲወድሽ ከፈለግሽ ኮራ በይ፣ ጸባይ ይኖርሽ። ኦኬ፣ እግዚአብሔርን ለምኝ። ደግሞ ፍቅር ደግሞ ከእግዚአብሔር ነው የሚመጣው። ጸልይ። ገብርኤል ሂዶ ፉንፉን ማለት ብቻ አይደለም። ገብርኤል ሂደሽ ህይወቴ ላይ፣ ቤቴ ላይ፣ ባለቤቴ ላይ፣ አልጋዬ ላይ ብለሽ ጸበል እርሺው፣ እርጪው ቤትሽን እንደዚህ ጸበል ምናምን እርጪው። ጸበል ታምኛለሽ አይደለ? ጸልይ። ያ ሌባም ከሆነ ሰራተኛ እንዲሆን አድርግ። ብር አለሽ አይደል? አሁን ለምን የሆነ ነገር ማትከፍችለት ወይ ለራስሽ ለምን አትከፍችም? አንቺ ብቻ አሁን ይበላሻል። እዚህ ያለው ደግሞ አሁን ደግሞ አሜሪካን ደግሞ አንዱ እንትንሽን ዩቱብሽን ምናምን ይሰራልሽ እሱ ነው አይደለ? እሱም አይቀርልሽ ነው ያደርግሻል። አብሽር፣ አይዞሽ፣ ነገ ታለቅሻለሽ። ለምን ስልሽ ዛሬ የዘራሻትን ነገ ትለቅሚያታለሽ። እኔ የሰማሁትን በሙሉ እንዳንቺ ባወራ የሰማሁትን በሙሉ እንዳንቺ ብበጠረቅ እሰራብሻለሁ። ዶላር ነው የምሰራብሽ። መድኃኒዓለምን ዩቱብ በደንብ ነው የምሰራ፣ እግዚአብሔር ምስክሬ ነው። ግን እኔ አንደኛ አያገባኝም ስላንቺ አያገባኝም። ነገ ስታለቅሺ ልክ እንደዚህ እንደዚች ሀገሯ ማለት ነው። እውነቱ ልንገርሽ፣ ስለዚች ማ ሳወራላችሁ ነበር ስለኛ ቤቷ። ነገ እየዬ ስትይ ቁጭ ብዬ ላይክ አድርጉ ልጆች፣ ቁጭ ብዬ አይሻለሁ። ቁጭ ብዬ ነው የማይሽ። ኢቨን እንኳን ማስተማመኛ እንኳን የራሱ የሆነ ነገር የሌለች ሴትዮ እንደዚህ ሆኖ እንደዚህ ወጥቶ ኧረ ተይ ሴትዮ ተይ። አንቺ እኮ በሰላሳ ዓመትሽ አይደለም ያገባሽው፣ በአርባ ዓመትሽ ነው ያገባሽው። ምን ሆንሻል? በአርባ ዓመትሽ እኮ ነገር አንቺ እኮ የኔ ታላቅ ነሽ አይደለም? የኔ ታነሽ የኔ ታላቅ ነሽ አንቺ ብርቄ ማለት ነው። ብርቄ ወይስ ድንቄ? ሁለታችሁም ሲጀምር አሮጊቶች እኮ ናችሁ። እኔ ሶሻል ሚዲያ ላይ እኮ ስወጣ አንቺ ከኔ በፊት እኮ ከወያኔ ጋር ሆነሽ ዛሬ ጎንደሬ ነኝ የምትይው ወያኔ እንዲህ ሁን ስትይ የነበርሽ ልጅ እኮ ነሽ። የእሱ እንትን የላችሁም፣ ቪዲዮ የላችሁም። የዛ ሰዓት የነበረሽ መልክ አሁን ያለሽ መልክ ነው። እኔ ሚዲያ ላይ ሳልወጣ ትዝ ይላችኋል ጋይስ፣ ከሆነ አረብ ሀገር ከሚኖር ሰውዬ ጋር ትዝ ይላችኋል። ያ እኔ ሚዲያ እኛ ሚዲያ ላይ አልወጣም፣ ግን ስለ ወያኔ ስትመሰክር የነበረው ስርዓቱ ጥሩ እንደነበረ ስትመሰክር የነበረው ያ ድሮ ነው። የድሮ ሴት ማለት እሷ ናት፣ እኛ አይደለም። አንቺ እኔ ታላቅ ብትሆኝ እንጂ እኔ ታናሽ አትሆኝ። ገባሽ? የኔ ታላቅ የኔ እናት ነሽ። እንደውም አንቺ ታዲያ ለምንድን ነው አንድ ልጅ የሚያንሰፈስፈሽ? ለምን አንቺ እኮ ግማሹን በለቅሶ የኢትዮጵያን ህዝብ በዚህ በኩል ትሰድቢዋለሽ፣ በዚህ በኩል ትለምኘዋለሽ። ገባሽ? የኢትዮጵያን ህዝብ እኔ አይደለሁም። እኔ እናት የለኝም ብዬ አላለቅስም። በራሷ ጊዜ ሄዳለች። እኔ የልጅ እናት አላለቅስም። ለምን መውለድ እችላለሁ፣ ስቲል ነው መውለድ እችላለሁ ብዬ ነው የማምነው።
ሶላንገ እኔ ፔሪድስ ካየሁ ድረስ መውለድ ይችላል፣ ችግር የለብኝም። ካልወለድኩም ደግሞ ለእኔ ልጅ ህይወቴን አይለውጠውም ብዬ እማምን። እኔ በራሴ ላይ ጭንቅላቴ ላይ ኤጁኬት ያደረኩ እንዳንቺ ደደብ አይደለም። ልጅ የኔን ህይወት አይለውጠው፣ ቢጨመር ልጅ እስጉድ ቀን ጊዜ አንቺ መውጣት አለብሽ። ልጅ ቢመጣ ደስ ይላል፣ ገባሽ? ግን ልጅ ካልወለድኩ አንድ ልጅ ብርቅ አይደለም። እኔ አንድ ልጅ ብርቃችሁ አይደል? እኔ አሁን ሎል እንደምወልድ 100% ነው የምነግርሽ። በጣም ነው የሚገርመኝ። እኔ ራስ ከፈለኩኝ አሁን ዱባ መንታ ነው ዱባ ማድረግ ከፈለኩ ስለምችልበት፣ አሰጣጡን ስለምችልበት፣ አቀባበሉን ስለምችልበት፣ ገባሽ? እንዴት ብዬ መስጠት። ምክንያቱም እኔ ማንም አረብ ሲጫወትብኝ አልነበረ፣ ቢዝነስ አልሰራሁበትም፣ እቃዬ አልሸጥኩትም፣ አልለወጥኩበትም፣ ድራግ አልወሰድኩኝም፣ ሲጋራ አላጨስኩኝም፣ አልኮል አልጠጣሁኝም። ያ አይኖ ሆርሞኔ ጤነኛ እንደሆነ አውቀዋለሁ። ያ ምናልባት ብዙ ስራ ሊሰራ ይችላል። እሱን ምድ ለተወሰነ ጊዜ ነው የሰራሁት፣ ግን ጤናን የሚጠብቅ ምግብ ነው የምበላው። ማርገዝ ስፈልግ ምን ማድረግ እንዳለብኝ አውቃለሁ። በተረፈ ደግሞ እጸልያለሁ። እግዚአብሔር ሰጪ እንደሆነ አውቀዋለሁ። ግን አልንሰፈሰፍም አልንሰፈሰፍም አልንሰፈሰፍ። ለምን? እድሜሽ ስለገፋ ደደብ ስለሆንሽ ማለት ብዙ በቃ ብዙ ነገር እንትን ስለምትይ ማለት በቃ ስላላጠናሽ ስላልተማርሽ፣ ገባሽ? ብትማሪ ኖሮ ያ ይሄ ነገር እንደዚህ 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 ነው እንደዚህ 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 ነው ያ እንዲህ እንዲህ ነው ብለሽ ብታጠኝ ትንሽ እንኳን ብታጠኝ ኖሮ የሆነ ትንሽ ትንሽ እውቀት ቢኖርሽ ኖሮ አትጨነቂም ነበር። ሲሆን ይሆናል ሳይሆን ደግሞ ራስሽን አጥናንተሽ አለ።